ሄሎ ቹቹ ሰውዬው ወደ ቤቱ መግቢያ ቅያስ እየገባ ነው። ወደ ቅያስ ገባ? አዎ ቹቹ፣ ዛሬ ምንም አይነት ስህተት መፈጠር የለበትም። እሺ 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 አሮጌ ጨመሌው ይህን ያህል ሰዓት እንዴት ሳይወጣ ቀረ? አንድ የሆነ ነገር አለ ማለት ነው። ሰሞኑንማ ብዙ ለውጦች አሉ። ተመላላሽ ሰራተኛውን አባሯል። በዛ ላይ ደግሞ መኪናውም ሸጧል። መኪና መሸጥና መነገድማ ዋነኛ መተዳደሪያ አድርጎታል። ከዚህ በፊት ቤት ያከራይ ነበር። አሁን እሱን ሁሉ እርግፍ አድርጎ ትቶ ብቻውን እየኖረበት ነው። ይህ ሁሉ እኮ የገቢ ምንጩ እንዳይታወቅ ነው። ሰራተኛ እንደ ልቡ ነው የሚቀያየረው። አንዲት ሰራተኛ ከሁለት ወር በላይ አትቀመጥም። ከተቀመጠችማ ብዙ የሚሰራው ሚስጥር ትደርስበታለች። እኔ የምልህ ለምን ግን ከዚህ ሁሉ ድብብቆሽ አስገብተን በምርመራ ዋናዎቹ እነማን እንደሆኑ አናስለፍልፈው? ኖ ኖ፣ ይህንንማ እንድናደርግ አልታዘዝም። ሌላው ደግሞ እሱ ከገባ ዋናዎቹ እንደሚሰወሩ አትጠራጠር። ለዚህ ሁሉ ስብስብነት መነሻው ግን የድሬዳዋ መሞት ነው።